መጣሽኝ አንደዜን ሴታይል ወንዳይል እኔ ሰርግዜን ዘበየ እንዴት በያገር ወቆ እንጀመሪ ተዋልሰቀው ዘመድ አዝማድ ሁሉ ወቆ እርገሙዋኝ እርገሙኝ እህት ወንድሞችኝ እርገሙኝ እርገሙንኩኝ ያ የምትወጂው ልንገጪ ይዞሽኝ ሂድ በሉኝ እናና ዘመዴን ዋንጋ አካሊን ያበባንጋ ኦይ ያ የምትወጂው ልጅ እዞኝ ሂድ ያልሽው እስኪ ተንቀሳቀሽ አንድ እግርሽን አንሽው እዩ እንዴ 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 ሰብተ ነረ እንደምናልሽ ተወኝ አገሬ ለንገጪ እንደ ራንጋስ ነው ፍርድንግ ጭምት ያሳብዳንጋል እና እጅር የመውደደንግ ትችህ ራስችኝ ሆኝ እንደነ ነገርንግ በምን አስታውሽንግ እና ሞኙ አለ ዛሬንግ እና ና ዘመድንግ ዋ አካሊን ያበባንጋ አመመኝልሽ ደከመኝልሽ ትናንትና ማታ የወጋይ ጡትሽ ጡት ማለት ጡት ማለት ሲዋጋ ነው እንጂ ጡት ማለት ጡት ማለት ሲወጋ ነው እንጂ ያናን ውዳቂሽን ወዲያ ይዘሽ ሳያ አንቀጣፊ ዋሾንጎ እኔማ አወኩብን አንቀጣፊ ዋሾንጎ እኔማ አወኩብን ወይ ከሷ ወይ ከኔ አይሆንም ወይ ልብንግ አንቺ ነኝ ናና ዘመድንግ ዋ አካሊን ያበባንግ አላመጣው የለኝ አልቀላውጠው ዛሬ እስከነ በዓሉ አልትናፍቀኝ ነው ልትናፍቀኝ ነው እሺ ትለኝ እንደው ሚስቱን ባስጠይቃት እሺ ትለኝ እንደው ሚስቱን ባስጠይቃት አስራ አምስት ቀለሷ ወሩን ለኔ በልዋጋት እናና ዘመድንግ ዋ አካሊን ያበባንጋ እኛ በሀገራችን አንድ ሰው ለአንድ ነው እንደ ጤፍ አራሚ ሰው አበዛሽ ምነው ሁሉ አፍሮ ቢበጠቅ አፍሮ ይሆናለይ ሁሉ አፍሮ ቢበጠቅ አፍሮ ይሆናለይ ካልደራረቡበት አንዱን በአንዱ ላይ እናና ዘመድንግ ዋ እዛም ሂደሽ በላሽ እዚህም መተሽ በላሽ እዛም ሂደሽ በላሽ እዚህም መተሽ በላሽ ሰው ታዘበሽ እንጂ ሆድሽን አልሞላሽ ዘመድዬ እንዴት ነሽ ያላደለው ፈረንገስ ጋሪ ጎትታጋ ያላደለው ፈረንገስ ጋሪ ጎትታጋል እንዳንተ አይነቱማ ስንታ ያሞልቷጋል እናና ዘመድንግ ዋ አሮጌ ቆርቆሮ አገለግልም አሮጌ ቆርቆሮ አያገለግልም ሂጂ ወደ እናትሽ ወለድ አይጥልም ወለድ አይጥልም ሳያ ስትሄድ ሄዳለንገው ቆሚያልጠብቅህንገው ስትሄድ ሄዳለንገው ቆሚያልጠብቅህንገው በወንድ ወንድ ይተካካል አባት አይደለህም ገማ እናና ዘመድንግ ዋ ወንድ እኩል ነው ያርሽው ወንድ መች እኩል ነው ፊያሽኮና ብረሌ ስራው እየቅል ነው ውርዴ